እንኳን ወደ ትኩረት አካዳሚ በሰላም መጣችሁ። ትኩረት አካዳሚ በዚህኛው ክፍል ይዞላችሁ የመጣው እንዴት አድርገን ነው የቢኤስሲ መመረቂያ ጽሑፍ በምንሰራ ጊዜ የማስተርስ ቴሲስ ሊሆን ይችላል ማንኛውንም ዶክመንት በምናዘጋጅበት ጊዜ መረጃ ከተለያዩ ሶርሶች እናገኛለን። ከመጽሐፍ ሊሆን ይችላል፣ ከመጽሐፍ ሴክሽን ሊሆን ይችላል፣ ከጆርናሎች፣ ከአርቲክሎች፣ ከኮንፈረንስ፣ ከሪፖርቶች ወይም ደግሞ ኢቨን ከኢንተርኔት ላይ ሰርች አድርገን የምናገኘው መረጃ ይኖራል። ስለዚህ ይሄንን መረጃ ደግሞ ዶክመንታችን ላይ ጥራዛችን ላይ በምናዘጋጅበት ጊዜ ለምናቀርበው ለዶክመንታችን ያንን መረጃ ከየት እንዳገኘን ሪፈረንስ ማስገባት አለብን ወይም ደግሞ ሳይት ማድረግ አለብን። ይሄንን መረጃ ከዚህ ነው ያገኘሁት ብለን ማስቀመጥ አለብን። ምክንያቱም የፈለገ ጥናት ብናጠና ሪፈረንስ ይኖረናል፣ የሆነ አጋዥ ነገር ያስፈልገናል። ከዚህ በፊት የተሰሩ ሪሰርቾችን አገላብጠን አይተን ፈትሸን መርምረን የነዛን ሐሳብ ጨምቀን ወስደን ነው ለኛ መነሻና መንደርደሪያ እንዲሆነን አድርገን ተነስተን የራሳችንን ስራ የምናስገባው። ስለዚህ ለዛ ደግሞ ሪፈረንስ ያስፈልገናል፣ ሳይት ማድረግ ያስፈልገናል ስላገኘነው መረጃ። ማይክሮሶፍት ኦፊስ ወርድ የራሱ የሆነ ይሄንን ሳይት የምናደርግበት መንገድ ሰጥቶናል፣ ቱል አዘጋጅቶልናል። ስለዚህ ያንን እንዴት አድርገን ነው የምንጠቀመው የሚለውን እናያለን። ወደዛ ከመሄዳችን በፊት ብዙ አይነት ሳይቴሽን ፎርማቶች አሉ። አሁን እኔ ላሳያችሁ እዚህ ላይ የማቀርበው የምንድን ነው አብዛኛውን ጊዜ ፎር ዲስ ኢንጂነሪንግ ላይ የምንጠቀምበት ዲስ IEEE ሳይቴሽን ፎርማት እንዴት አድርገን ወርድ ላይ በቀላሉ አድ እናደርጋለን የሚለውን እናያለን። ለዛ የሆነን ዘንድ ሁለት ጽሁፎችን አዘጋጅቻለሁ። ጀስት የመጀመሪያው as you can see from here ጀስት ከመጽሐፍ ላይ የተወሰደ ሐሳብ ነው። ሁለተኛ ደግሞ from some journal የተወሰደ ሐሳብ ነው። የመጀመሪያው is about the root locus እንደ መነሻ እንዲሆን this in control engineering which is root locus is a very important technique. ስለዛ ከሆነ መጽሐፍ ላይ ወስጄ ያንን ሐሳብ ስለ root locus ያለውን ሐሳብ በዚህ መልኩ በአንድ ፓራግራፍ እንዲሆን አድርጌ ወስጃለሁ። actually ከመጽሐፍም ሊሆን ይችላል ከጆርናልም ሊሆን ይችላል ስንወስድ ዳይሬክት ኮፒ ማድረግ የለብንም። አንብበን የተረዳነውን ነገር ምን ማድረግ አለብን? መጻፍ አለብን ነው። አንደኛው this as you can see paragraph 1 ስለዛ ነው። ሌላ ደግሞ paragraph 2 is about this genetic algorithm ነው የወሰድኩት ሐሳብ። ስለዚህ እነዚህን እንዴት አድርጌ ነው ሳይት ማደርገው from this wordን በመጠቀም እንዴት አድርጌ ሳይት ማድረግ ይችላል የሚለውን እናያለን። የመጀመሪያው ስቴፕ ምንድነው የምናደርገው? ምን አደርጋለሁ? ሪፈረንስ የሚለው ውስጥ ገባለሁ። ፈርስት ስታይል ላይ ብዙ አይነት ስታይሎች አሉ። APA ፎርማት አለ፣ all this እነዚህ ፎርማቶች አሉ። ከነዛ ውስጥ እኔ ሳይቴሽን ልጠቀም የምፈልገው for engineering ስለሆነ IEEE መጠቀም ፈለኩኝ። ስለዚህ IEEE select አድርጋለሁ። I have to use IEEE select አድርጋለሁ። it says IEEE 2006 because የመጨረሻው ቨርዥን ይሄ ስለሆነ እዚህ select አድርጋለሁ። then የት ነው ሳይቴሽኑን መክተት የምፈልገው? ለምሳሌ over here እሄዳለሁ። ይሄንን ሐሳብ የወሰድኩት ከሆነ መጽሐፍ ላይ ነው። ስለዚህ እዚህ ጋር ሄድና which means ሪፈረንሱን አድ ማድረግ የምፈልግበት ፖይንት ላይ ሄዳለሁ። then ቀጥዬ የምንላለው insert citation. insert citation ስል ምን ያመጣልኛል? add new source, add new placeholder የሚል ያመጣልኛል። I will select add new source. okay then እዚህ ጋር type of source ያስቀምጥልኛል። it might be book ሊሆን ይችላል፣ book section ሊሆን ይችላል። when you say book section like አንድ መጽሐፍ ወደ 700 ምናምን ፔጅ ሊኖረው ይችላል። ከዛ ውስጥ ለምሳሌ ከ600 እስከ 620 ካለው የቡክ ሴክሽን ውስጥ ከሆነ ያንን ሐሳብ book section just is another more of የሚገልጽልኝ ነው
ያን ስለዛ ስለወሰድኩት መረጃ ሞሮፍ ይገልጽልኛል። ሌላው ጆርናል ነው፣ ከጆርናል አርቲክል ነው የወሰድኩት ኦር ፍሮም ዲስ ፔሪዮዲክ አርቲክል ነው፣ ኮንፈረንስ ነው፣ ሪፖርት ነው። ወደ ታች ብትወርዱ ከዌብሳይት ነው፣ ዲስ ኤሌክትሮኒክ ሶርስ ብዙ አይነት አለ። ስለዚህ ከነዚህ ውስጥ ይሄንን ከየት እንዳገኘሁት መጀመሪያ ሰሌክት አደርጋለሁ። as I mentioned it's about የመጀመሪያው ስለ root locus ነው። ስለ root locus ኮንሰፕት ያገኘሁት ከመጽሐፍ ላይ ነው። ስለዚህ ያንን መጽሐፍ ሰሌክት አደርጋለሁ። ስለዚህ if you take a reference from this a book ከቡክ ላይ ከመጽሐፍ ላይ አንድ ኢንፎርሜሽን ከወሰዳችሁ whenever you select like type of source books select ስታደርጉ እነዚህን የሚሞሉ መረጃዎች ያመጣላችኋል። አውተሩን ኮርፖሬት አውተር ካለም እሱን ሰሌክት አድርጋችሁ ታስገባላችሁ። ታይትሉን፣ ይሩን ወይም መጽሐፉ እናንተ የወሰዳችሁት መጽሐፍ ፐብሊሽ የተደረገበት ይር ሊሆን ይችላል። ያንን ታስቀምጣላችሁ። ሲቲውን፣ ፐብሊሸሩን ታስቀምጣላችሁ ማለት ነው። ስለዚህ let us see እስቲ first ይሄንን መጽሐፍ ያገኘሁት is from let us see from Norman Nice control system engineering የሚል ነው። ስለዚህ ምን አደርጋለሁኝ? first I will type the title just right like control system engineering. This is the title. Okay, then it is control systems engineering. So who is the author? The author is here Norman S. Nice. Okay, it says Norman Nice. So I will write the author. Authorun ጽፋለሁ። It is Norman S. Nice. Okay. Then year. So ይሁን መጣና for example I will go down ወደ ታች ብሎ መረጃ አለላችሁ። so ፐብሊሸራችሁ ዊሊ ነው። so ስለዚህ ምን አደርጋለሁ? ይሄንን ሰሌክት ማድረግ አለብኝ ፐብሊሸርም ስለሚል ማለት ነው። ስለዚህ ፐብሊሸራችሁን ሰሌክት ታደርጋላችሁ። so የመጽሐፉ ፐብሊሸር ታስገባላችሁ። አክቹአሊ ምሳሌ የሚሰጣችኋል። ለምሳሌ እያንዳንዱ ቴክስት ቦክስ ላይ ክሊክ በምታደርጉበት ጊዜ ኤግዛምፕል የሚል ይታያል። over here there is over here example የሚል አለ። so እያንዳንዱ ቴክስት ቦክስ ላይ ክሊክ ስታደርጉ ጋይድ ያደርጋችኋል። ቀጥዬ ደግሞ እስቲ year እና city ላስገባ። over here ስንወርድ there is copyright የሚል አለ። so last which is በ2011 ነው። so ምን አደርጋለሁኝ? እመለስና year 2011 whereas let us come to this city ላይ ደግሞ ስንመጣ where is it? For example, let us find over here. You see over here it says Jefferson City. So I will select this one, then አስገባለሁ ማለት ነው። then ከጨረስኩኝ በኋላ ምን አደርጋለሁ? whenever I click this okay click ሳደርግ automatically ምን ያደርግልኛል? generate ያደርግልኛል ማለት ነው። so ይሄንን አንድ citation ጨረስኩ ማለት ነው። so ሌላኛው ደግሞ ምንድነው? it is about the concept of genetic algorithm. so genetic algorithm it is an optimization algorithm ነው። ምን ማለት ነው? optimization algorithm ማለት ለሆነ ሲስተም ሶሉሽን የተለያየ ብዙ ሶሉሽኖች ሊኖሩ ይችላሉ ለአንድ ፕሮብሌም። ኦኬ ከነዛ ብዙ ፕሮብሌም ሶሉሽኖች ውስጥ ደግሞ ቤስት የምንለውን ሶሉሽን ለዛ ነገር መምረጥ ማለት ነው ኦፕቲማይዜሽን። ስለዚህ ኦፕቲማይዜሽን አልጎሪዝሞች አሉ። ያንን የሚያስችሉን አልጎሪዝሞች ብዙ አይነት አልጎሪዝሞች አሉ። ከነዛ ውስጥ አንዱ ጄኔቲክ አልጎሪዝም የምንለው ነው። ይሄ ጄኔቲክ አልጎሪዝም ኢንስፓየርድ የሆነው ከዳርዊኒያን the principle of this evolutionary process ከዛ ጋር ተነስቶ የዳርዊን ናቹራል ሴሌክሽን this the genetic selection ከዛ ሐሳብ ከዳርዊን ቲዮሪ ተነስቶ
ፎርሙሌት የተደረገ አልጎሪዝም ነው in order to find the best solution out of a given solution best የምንለውን ሶሉሽን የምናገኝበት አንዱ መንገድ ነው from the ሐሳቡ የመጣው ጽንሰ ሐሳቡ የመጣው ከዳርዊን ኢቮሉሽነሪ ፕሮሰስ ነው ስለዚህ ኮንሰፕት ኦፍ ጄኔቲክ አልጎሪዝም ይሄንን ሐሳብ የወሰድኩት ከሆነ ዶክመንት ላይ ነው you see so it might be ከዌብ ላይ ሊሆን ይችላል የተለያየ ነገር ስለዚህ ያንን ሳይት ማድረግ አለብኝ ስለዚህ ልክ እንደዚሁ ከላይ about this the concept of root locus ከመጽሐፍ ላይ ያገኘሁትን ሳይት እንዳደረኩኝ ይሄንንም ደግሞ ከጆርናል ላይ ያገኘሁትን ሳይት ማድረግ አለብኝ ለምሳሌ አሁንም ለምጣና እዚህ ጋር ሳይት ማድረግ ፈለኩኝ at this place okay citation የማስቀመጥ የፈለኩት እዚህ ፖይንት ላይ ነው at the end ስለዚህ ምን አደርጋለሁኝ መጀመሪያ እዛ ቦታ ላይ ክሊክ አደርጋለሁ again አሁን ይሄ አዲስ citation ስለሆነ ምን አደርጋለሁ I will click insert citation ብዬ ክሊክ አደርጋለሁ so insert citation again መጀመሪያ ያስገባሁት አለኝ አሁን ደግሞ አዲስ ስለሆነ add new citation እላለሁ so አሁን ይሄንን ሐሳብ ከየት ነው የወሰድኩት so ምን አደርጋለሁ let us see this is the journal okay ይሄንን ሐሳቡን የወሰድኩት ከዚህኛው ጆርናል so first what I will do is I will select the title look genetic algorithms for modeling and optimization then ያንን ኮፒ አድርግና ወዴት እሄዳለሁ ብራውዘርን ከፍቼ ወደ ጉግል ስኮላርስ ገባለሁ so ጉግል ስኮላርስ ላይ እሄዳለሁ then let me select this one first one google scholar okay over here so ምን አደርጋለሁ I will just paste the title which is copy ያደረኩትን title which is genetic algorithms for modeling and optimization so paste አደርጋለሁ so when I say search ምን ያመጣልኛል just wait yeah so you will say like site ስንለው this በተለያየ citation format ያመጣልኛል which is APA ያለ Chicago the Harvard እነዚህ citation ስታይሎች ናቸው ስለዚህ ከዚህ ላይ መረጃውን ወስድና እኔ ደግሞ ሳይት ማደርገው በቀላሉ ሳይት ለማለት እኔ ደግሞ ሳይት ማደርገው በIEEE ተጠቅሜ ስለሆነ ምን አደርጋለሁ let us go to this the word ላይ እንመጣለን which is journal article ላይ እንገባለን who is the author from here I can see this one okay so I can select አንደኛው citation ላይ select ማድረግ ይችላል so ለምሳሌ ታይትሉ ምንድነው genetic algorithm for modeling and optimization so ታይትሉን select አደርጋለሁ okay copy the title paste what is the journal name okay አሁንም እሄዳለሁ then the journal name is Journal of Computational and Applied Mathematics so just copy then over here paste again year everything the information is over here okay 2005 look 2005 actually sites ስናደርግ most of the time ከ5 አመት ለምሳሌ አሁን ያለነው 2023 ነው ጥሩ የሚባለው citation ከ2023 ወደ ኋላ 5 አመት ስንሄድ which means ከ2018 19 በላይ ያለ document is more preferable ይሆናል ማለት ነው acceptance-ው ከፍ ይላል again you have here name አላችሁ name ትወስዳላችሁ the author page all the information is over here okay look page አስገባላችሁ then the volume again this
over here issue ወይም ደግሞ number it says 1 right so it says 1 over here so 1 I will say 1 አለቀ ጨረስን ማለት ነው then ይሄንን ስንጨርስ ኦኬ እንለዋለን ራሱ ምን ያደርግልኛል ጄኔሬት ያደርግልኛል actually ስፔስ ስለሌለ ምን አደረ ስፔስ I mean ቦታ ስለሌለው ወደ ቀጣዩ ፔጅ ሄዷል so this is it then ይሄንን እንደዚህ አድርገን ከጨረስን በኋላ let me just like bring it over here okay so ይሄንን እንደዚህ ካደረግን በኋላ like የመጀመሪያው ትክክል ምክንያቱም ምን there has to be በፓራግራፍስ መካከል ጋፕ መኖር አለበት ያንን ኮንሲደር ማድረግ አለባችሁ ዶክመንታችሁን ስታዘጋጁ maybe ሌሎች ነገሮች ምንድነው ማድረግ እንዴት ነው የምናደርገው ፊገር እንዴት ነው ፊገር ቴብል እንዴት ነው መስራት የምንችለው ቴብል ኢቭን ቴብል ኦፍ ኮንቴንት እንዴት ነው ማዘጋጀት የምንችለው የመሳሰሉትን በሌላ ክፍል የምናየው ይሆናል ኦኬ ሶ ዋንስ ይሄን ከጨረስን በኋላ እንዴት ነው አሁን ሁለት ሪፈረንስ ነው እዚህ ጋር አድ ያደረግነው በIEEE right so you may have 40 ሊኖራችሁ ይችላል 30 ሊኖራችሁ ይችላል 50 ሊኖር ይችላል ያስገባችሁት ዶክመንታችሁን ስታዘጋጁ throughout the 6 months ሊሆን ይችላል 2 አመት year ሊሆን ይችላል ኦኬ ሶ ያን ያስገባነው እንዴት አድርገን መጨረሻ ላይ እንዴት አድርጌ ሪፈረንስ ጄነሬት አደርጋለሁ የሚለው ላይ ደግሞ እንመጣለን ሶ ያን ለማድረግ ምን ላይ ገባለሁ I will go to this bibliography የሚለው ውስጥ ገባለሁ look this bibliography then from this bibliography when I select this one look it says bibliography reference works cited so let me select this reference so reference select ሳደርግ በዚህ መልኩ ያመጣልኛል ማለት ነው ኦኬ so reference-ን ጨረስኩ ማለት ነው ለምሳሌ ምንድነው ይሄ ጥቅሙ ብንል ለምሳሌ ይሄንን ኮንሰፕት look cut ላድርገውና just let me insert page break lark then ለምሳሌ ይሄንን ከፊት ላምጣው you see አሁን ይሄን numbered citation ላይ look this one is 2 whereas this one is 1 so መቅደም ያለበት ይሄ ነው ነገር ግን ምን ሆነ ኤዲት ልታደርጉ ትችላላችሁ ዶክመንታችሁን በተለያየ ሁኔታ so ምን አደርጋለሁ automatically for example እዚህ ጋር መጣና ምን እለዋለሁ I can say update citation and bibliography when I say this one look automatically ራሱ እንዳለ ሳይቴሽኑን አሬንጅ ያደርግልኛል even ኤዲት ማድረግ የምፈልግ ከሆነ ኤዲት ሶርስ ብዬ or ኤዲት ሳይቴሽን ብዬ ድጋሚ ምን ማድረግ እችላለሁ ኤዲት ማድረግ እችላለሁ ማለት ነው so this is all about this adding reference okay adding reference using this IEEE format ይሄንን ይመስላል ማለት ነው ስለዚህ ዶክመንታችሁን ስታዘጋጁ ወርድ ስትጠቀሙ በቀላሉ ይሄንን መንገድ ተጠቅመን ምን ማለት እንችላለን ነው ሪፈረንስ ማስገባት እንችላለን ማለት ነው this is ትኩረት አካዳሚ thank you very much